ገኝ ነጋ ላፍቲ ነጋ በሪ ነጋ በሪ ዋጋ ነጋ ነጋ ኦሮሞ ህዝብ የምስጋናና የአንድነት በዓል የሆነው ኢሬቻ ዘንድሮ በተለያየ ድባብና ድምቀት በአዲስ አበባ ሆራ ፊንፊኔና በቢሾፍቱ ሆራር ሰዴ ተከብሯል። የበዓሉን በድምቀትና በስኬት መጠናቀቅ አስመልክተው መግለጫ የሰጡት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በሁለቱ ሆራዎች በሚሊዮን የሚቆጠሩ ተሳታፊዎች የኢሬቻን ትውፊት በጠበቀ መልኩ በዓሉን በድምቀት አክብረዋል ብለዋል። የ2015 የኢሬቻ በዓል ትላንት መስከረም 21 በሆራ ፊንፊኔ ዛሬ ደግሞ መስከረም 22 በሆራር ሰዴ ተከብሯል። በሁለቱም ሆራዎች ከ10 ሚሊዮን ህዝብ በላይ ወጥቶ አስደናቂ በሆነ መንገድ እንዲከበር ሆኗል። በዚህ አጋጣሚ ሁላችንንም እንኳን ደስ አለን እንኳን ደስ አላችሁ ማለት ፈልጋለሁ። ሆራ ፊንፊኔ ላይ ሆራር ሰዴ ላይ አንድም ችግር ሳይፈጠር የተለያየ ፍላጎት የተለያየ ቅድ ቢኖርም አንድም ችግር ሳይፈጠር አስደናቂ በሆነ መንገድ በዓሉ ተከብሯል። የኢሬቻ በዓልን ለማወክ በሸኔና በህወሓት የሽብር ቡድን ተላላኪዎች ከፍተኛ ሙከራዎች ተደርገው እንደነበር ያነሱት ርዕሰ መስተዳድሩ በጸጥታ ኃይሎች የተቀናጀ ስራ ግን የጥፋት ቡድኖቹ ህልም እንዲመከን በዓሉም በሰላም ተጀምሮ እንዲጠናቀቅ ማድረግ ተችሏል ብለዋል። እጅግ በጣም ትልቅ ስራ የሰሩት የኢትዮጵያ ጸጥታ ኃይሎች በሁሉም መዋቅር ውስጥ ያለው ጸጥታ ኃይል የኢትዮጵያ አጠቃላይ ጸጥታ ኃይል ተቀናጅቶ በአንድነት በተናበበ መንገድ እጅግ በተደራጀና ዘመናዊ ቴክኖሎጂዎችንም ጭምር በመጠቀም ይሄ በዓል በሰላም እንዲከበር ቀን ከሌሊት ሰለቸን ሳይሉ በጣም በትዕግስት በጣም ሙያው ከፍ ባለ መንገድ እንዲመራ ስላደረጉ ሁሉንም በራሴና በኦሮሚያ ክልላዊ መንግስት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው። በዓሉ የተከበረባቸው የአዲስ አበባና የቢሾፍቱ ከተማ ነዋሪዎችና አመራሮች ለበዓሉ ስኬትና ድምቀት ከፍተኛ አበርክቶ ነበራቸው ያሉት የርዕሰ መስተዳድሩ ሽመልስ አብዲሳ ነዋሪዎቹ ላሳዩት እንግዳ አቀባበል የኦሮሚያ ክልል መንግስት ያመሰግናል ብለዋል። የአዲስ አበባና የቢሾፍቱ ከተማ ነዋሪ ይህን ሁሉ ህዝብ ራሱም ኢሬቻው ላይ ይሳተፋል። ኢሬቻው ላይ መሳተፍ ብቻ ሳይሆን ከተለያየ አካባቢ ከኢትዮጵያ ከውጭ የሚመጡትን ሰዎች ተሳታፊዎችንም ደግሞ ተቀብሎ ያስተናግዳል። በዚህ ረገድ ሁለቱም ከተማ ህዝቦች በጣም በሚገርም ሁኔታ በተቀናጀ መልኩ ወጥቶ በመቀበል የሚበላ የሚጠጣ በማቅረብ በተደራጀ መልኩ እንዲያምር በማድረግ የኢሬቻ አካባቢዎችን በማጽዳት በማዘጋጀት በጣም ህዝቡ አስደናቂ ስራ ሰርቷል። ስለዚህ እነሱንም በጣም እጅግ በጣም ማመስገን እፈልጋለሁ። በተለይ አዲስ አበባ ውስጥ ባለፈው 4 ዓመት ነው የኢሬቻ እዚህ መከበር የጀመረው። ባለፉት 4 ዓመታት ከጊዜ ወደ ጊዜ በጣም እያደገ ነው የመጣው። ህዝቡ ማቀባበሉ በጣም እየጠነከረ ስር እየሰደደ እንደ አንድ ትልቅ የኢትዮጵያ ባህል መሰረት ተወስዶ እንዲጠናከር እያደረገ ነው ያለው። በዚህ ረገድ የአዲስ አበባ ከተማ ነዋሪ በየደረጃው ተደራጅቶ ተቀናጅቶ ወጥቶ የሚያስፈልገው ምግብ አቅርቦ ውሃ አቅርቦ በጣም አስተናግዶ ራሱም በዓሉ ላይ ተሳትፎ በሚገርም ሁኔታ አስደናቂ ስራ ሰርቷል። ደጋግሜ በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናለን ገለቶማ ማለት እፈልጋለሁ። የኢትዮጵያን ባህሎች ማሳደግ የሀገራችንን አንድነት ለማጽናት መሰረት እንዳለውም ርዕሰ መስተዳድሩ ተናግረዋል። እነዚህ ባህሎች፣ ቋንቋዎች መጎልበት፣ ሁሉም ተባብሮ የጋራ ማድረግ በተሻለ መንገድ የኢትዮጵያ አንድነት እንዲጠነክር ትልቅ መደላደል፣ ቅድም እንዳልኩት መሰረቱ ይጣላል ማለት ነው። ስለዚህ መሰረቱ እየተጣሉ ያሉትን መሰረቶች እያጠናከርን የምንፈልግበት ቦታ ለመድረስ ጠንክረ መስራት አለብን። ሁሌ የሚጠቅመን የሚረዳን እኛ የሚል ሀሳብ ነው። እኔ የሚል ሀሳብ የትም አደርስም፣ የእኔ ብቻ የሚል ሀሳብ የትም አደርስም። እሱማ ብዙ ኖርንበት፣ ብዙ ሞክር ነው፣ አልተቻለም። ኢትዮጵያን አንድ ጋት ወደፊት አልገፋትም፣ ወደኋላን የመለሳት። እኛ የሚለው መንፈስና አስተሳሰብ ግን ይኸው ኢትዮጵያን ወደፊት በሁሉም በኢኮኖሚ በሁሉም የኢትዮጵያን ታሪኮች እየቀየረ ነው ያለው። ስለዚህ ጠንክረን ጥርሳችንን ነክሰን ከሰራን፣ በጥብቅ ዲሲፕሊን ነገሮችን እየፈጸምን ከሄድን የሚፈለገው ቦታ የምንደርስበት ሁኔታ ይፈጠራል። በአጠቃላይ በጣም አስገራሚ ነገር ተሰርቷል። የኢትዮጵያ ትልቅነት የታየበት በዓል ተፈጽሟል። የኢትዮጵያ ትልቅነት የታየበት በዓል ብቻ ሳይሆን ደግሞ በከፍተኛ ደረጃ
የኢትዮጵያን አንድነት የሚያጠናክር የኢትዮጵያን ትስስር የሚያጠናክር ተግባር ተፈጽሟል። ኢሬቻ ባህላዊ ሴቱን በጠበቀ መልኩ በቀጣይም በደመቀ መልኩ ለማክበር እንደሚሰራም ርዕሰ መስተዳድሩ ሽመልስ አብዲሳ አንስተዋል።